तब वाले चढ़ना ताऊ दिलम मिथा चफिर आदि सबवा आगिदा ताऊवा बेतम सबना तब वाले चढ़ना गना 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 इच्छादि सबवा बहिदारोर ነበር አማ ተልኬ አምባ ወነቱን አውጪ ባውነት ባውነት አባባ ባውነት ምን ነው ዘገየሽ ቢዘኝ ቢዘኝ ኩልማታው ቢዘኝ እንዴት ቢንቀኝ መናቅ መናቅ አይደለም መናቅ ታዲያስ ምንድነው ምንም አላውቅም ምንም ተላፏል ነበር ቆም እንድነው አ እንደር ቆናው ምንም አይውልኝ ስሙልኝ አዳምጡ ይጉዴን ዘመናዩ አልጄ ሰደረ ራሷን እኔ ላንዱ ድሬ ሎክሳስባት የመንገር ጩልሌ እዮስዮስታት ምናባሽ የታባሽ ምናባሽ ሆነሽ እንዲሁ በሜዳው ፍቅር ያዘሽ ሳውቀው ሳይሰማው ቤተ ዘመድሽ የመንገድ ጋላቢ ምነው ማግባትሽ መልሽልኝ ምንም ምንም አላውቅም ምንም አብሽን ይዝጋው ለምን አባባ ለምን እኮ ምንድን ነው ፍቅር እኮ ነው አማክሩኝችን ሰው መከረ የማይገባት ሆናለች ብኩን ሰው ሆናለች ብኩን ሰው ያባቴ እናት ባል ሁሉም ተረሳና ጋብቻ መንገድ ላይ ሆነ በጎዳና ሆነ በጎዳና ሙሽሪት ሙሽራው ሁለቱም ሳቁ ነበረ ጋብቻ እንታጣየቁ አሁን ኤቢሲዲን ስለጣኔ ተምራ ዛሬ ትታያለች ልጄ ራሷን ግራ ይሁሉ ጋጋታ እባክህ የኔ አባት
ባብሽ አይከፋም አዎ አዎ ናባባው ካወቅሽ ቆይቷል አመት አመት ሆኖናል አመት ቆይታችኋል አዎ አዎ ናባባው ባባዩ ደህና ነው በጣም በጣም ሸጋ ነው በጣም አስታውቂኛ እሺ ቤት ይምጣና እሺ እሺ አባዬ እሺ ሻይ ቡና በዩ ባት የመንገር ጩልሌ እዮስ እዮስታት እዮስ እዮስታት ምን አባሽ የታባሽ ምን አባሽ ሆነሽ እንዲሁ በሜዳው ፍቅር ያዘሽ ሳውቀው ሳይሰማው ቤተ ዘመድሽ የመንገድ ጋላቢ ምን ነው ማግባትሽ መልሽልኝ ምንም አላውቅም አብሽን ይዝጋው ለምን አባባ ለምን እኮ ምንድን ነው ፍቅር እኮ ነው ምነው ጋብቻ ግልጽ ነው አይደለም ሚስጥር ለመመስረት ዳር ሚዛን ነው ፍቅር ሚዛን ነው ፍቅር ሎ
የባካችሁ ሰዎች አማክሩኝ ይችን ሰው ምክር የማይገባት ሆናለች ብኩን ሰው ሆናለች ብኩን ሰው ያባ